نصيحة إسلاميك ميديا، نصيحة إسلاميك ميديا، سبسكرايب. جمر هذا؟ آه جمر هذا. السلام عليكم ورحمة الله وبركاته يا جماعة الخير. اليوم بديه فيديو يمسجنا فيديو إقبالاً. الرسول عليه الصلاة والسلام من لا يشكر الناس لا يشكر الله عز وجل. سويت بوالدتنا الكلام نجار سويتني أنا مسجنا. هذا قوي اللتم يا لا مسجنا سو بروك يا اللون بعين يا ريون اللهن يا مسجنا تبر لنا يا جزاكم الله خيرا لما لكم. الرسول عليه الصلاة والسلام من قال جزاك الله خيرا فقد أبلغ الثناء إلى جزاك الله خيرا يا لسو برقتم يا مسجنا أنت جاد رسول الله خير جزاكم يقبلاتكم ودنيا بآخرة الأكلام يا درجاتكم كتجزاتكم إن شاء الله دعوة مكينة جارة وكتبنا إنتنال بوستوام تتشبي يالو جزاكم الله خيرا. عندنا غير لما انسات فلقي نو سمونون يتكتاتلن ينبرو يا استاذاتشن يا ابو هيدر يا صادق قداي ترو تغفتوال ملكام نو ياو كسو مغواغواجا باللفة ودا تقوام لمك ايري تاسبو نگر بتام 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 ملكام نو اني مجمرا حسابو ناسي چو نبرا اسو تقوام نو كتقوام بلاي نو مكنياتوم انيا بتام سندك ملت جنبراو በጣም ብዙ መስዋዕትነት የተከፈለበት مجلس ብዙ ውጣውረድ የታየበት مجلس በክልልም በፌደራል ደረጃም ያለው مجلس በአሁኑ ሰዓት በተለይ ተቋም እንደ አንድ تقوام انجي اسلمنا نمي مرا ويم دقمو يا دعوة قدوشن ويم يتلاجي تلك على قدوشن يمي مرا ايدل لملك اندا اند تقوام بيرونو استدادر اي قدوينو يمي اسفت سمو ويم يمي اندفت سمو ميادرقو سلطوالة كزاك الدم ينبرو مجلسم لك اندا الزاو استدادر اي قدوين ብቻ የሚፈጸም ቢሆን ኖሮ መልካም ነበር ነገር ግን ቀደም ብሎ የነበረው مجلس አስተዳደራዊ ጉዳይ ሳይሆን ይፈጸም የነበረው የእስልምና ጉዳዮች ላይ ነው የሙስሊሞች መስጊዶች ላይ ነው አቂዳዎች ላይ ነው ሲሰራ የነበረውና አቂዳዎችን ለማበላሸት እንደዚሁም ደግሞ የሙስሊሙን ተቋም የሌሎች መጫዎች ለማድረግ በአጠቃላይ ብራንች የሲኖዶስ ብራንችስ ከመመስል ድረስ በቀጥታ እነ ዳንኤል ክብረትን በሙሉ እስከ መጋበዝ የደረሰ ተቋም ነው ለሙስሊሞች ጉዳይ ዳቆናትን ለሙስሊሞች ጉዳይ መጋቢ ምናምን የሚባል ማረግ ያላቸው በኢትዮጵያ ጉዳይ ላይ የተለያዩ ነገሮችን ሊሰሩ ይችላሉ ነገር ግን ዳቆን የሆነ ወይም ደግሞ በክርስቲያን የክርስቲና ሃይማኖት መምህር የሆነ በኢትዮጵያ ሙስሊሞች ጉዳይ ላይ ስብሰባ ጠርተን የምናነጋገረው ነገር የለም ምክንያቱም ይሄ የኛ የቤታችን ጉዳይ ነው የሃይማኖታችን ጉዳይ ነው ነገር ግን ከዛ ተላልፎ እነሱን እስከመጋበዝ የደረሰ በጣም የተጨማለቀና ያጨማለቀ مجلس ነበር እንደ ተቋም አልነበረም አሁን ግን ከዛ አልፎ ተቋም ሆናል ሲባል በአጠቃላይ ተቋሙ አስተዳደራዊ ጉዳዮችን ነው ብቻ ነው የሚፈጽመው ከተባለ ተቋሙ ሊያደርግ የሚገባው ነገር ምንድነው አስተዳደራዊ ጉዳዮችን ብቻ ስለሆነ የሚሰራው ለንደን አቡ ሃይደር ያሉ የሙስሊሞች አይን የሆኑ ሰዎችን ሁኔታዎች ለሆኑ ሰዎች ሁኔታዎችን ማመቻቸት ቦታ የሚያገኙበትን መንገድ ሰፋ ያለ እንቅስቃሴ የሚያደርጉበትን መንገድ ልክ እንደ ተቋም የሚመሰረቱበትን መንገድ ሰርቶ ማለፍ ይተበቀበታል ምክንያቱም የተቋም አስተዳደራዊ ጉዳይ ነው የሚሰራው ከተባለ
ለአቂዳችን ምንም እየሰራልን አይደለም ሊሰራልን አይችልም ተስፋ ማንጠልበትም ስለዚህ በአቂዳችን ጉዳይ ላይ ተስፋ የማንጠልበት መሆኑን በመውሊድ ጉዳይ ላይ ያሳይቶናል ስለዚህ እኛ ልባችን የሚንጠለጠለው የእንደነ አቡ ሃይደርስ አይነት ሰዎች ላይ ስለሆነ እነ አቡ ሃይደርን ማጠናከር ተቋም ወደ ተቋም የሚለወጡበትን መንገድ መجلسው ከህዝብ ጋር በከፍተኛ ሁኔታ መስራት ይተበቀበታል ማለት ምክንያቱም ተቋም የሚጠቅመው ለህዝብ ነው ተቋም የግለሰብ አይደለም ተቋም የሚወራረስና ተላልፎ ከህዝብ ጋር የሚቆይ ነው ሰዎች ያልፋሉ ነገር ግን ጠንካራ የሆነ ተቋም ከተመሰረተ ተቋም ለተተካኪው ትውልድ አገልግሎት ይሰጣል ማለት ነው ስለዚህ አቡ ሃይደርን እንደ ተቋም ስናየው ተቋም ሲመሰረት ብዙ አቡ ሃይደሮችን ማፍራት እንችላለን ማለት ብዙ አቡ ሃይደሮች ካሉን የሙስሊሞች ክፍተት በተለይ በተለያዩ ክልሎች ላይ ያሉብንን ክፍተቶች እስልምናን ካለማወቅ የአቂዳ መምታታት ውስጥ ከመግባት የተነሳ ለአክፍሮት ኃይላት የመጋለጡን ሁኔታ በእጅጉን ቀንሰዋለን ማለት ነው እኛ ካልደረስንላቸው ሁኔታዎችን ካልነገርናቸው ካላስተማርናቸው ካላሳወቅናቸው በቀላሉ በተለያዩ ጥቅማ ጥቅሞችና በተለያዩ አንደበተረቱ የአክፍሮት ኃይላት ሊወሰዱ ይችላሉ ማለት ነው ምክንያቱም ሰዎችን የሚቀይረው ትምህርት ነው ሰዎች ወደ እስልምናቸውን በደንብ አድርገው የሚገነዘቡት የጌታቸውን ትእዛዝ በሚገባው ሲገነዘቡ ነው እስልምና ላይ ያለውን ማዕና የእስልምናን ማዕና እስልምና ላይ ያለውን ትሩፋት እስልምና ላይ ያለውን ትልቅ መልእክት ሲረዱ ነው ያንን ንብረታቸውን በስስት የሚይዙት ነገር ግን እንደ ውስጥ ያለውን ነገር ካልተገነዘቡ እንደ ቀላል ነው ይመስላቸው ስለዚህ ብዙ ጊዜ አቅላቸው ያልተስተካከለ ሰዎች የእስልምና ዕውቀት የሌላቸው ሰዎች በአክፍሮት ኃይላት በቀላሉ አቋማቸው ይናወጣል ማለት ስለዚህ እንደዚሁም ደግሞ ሙስሊም ነን እያሉ ያሉ ሰዎች እስልምና ውስጥ ነን ብለው ጌታቸውን የተገዙ መስሏቸው ነገር ግን ጌታችንን በትክክል ከመንገዛበት መንገድ ያፈነገጠ ተጨማሪ ነገር ውስጥ ወይም ለፍስፍስ ያለ ተግባር ውስጥ ይገባሉ ስለዚህ የለፉት ልፋት በጌታችን ዘንድ ተቀባይነት ያጣል እነሱ ሙስሊም ነን ብለው ነው የሚያስቡት በእስልምና ውስጥ ነን ያለነው ብለው ነው የሚያስቡት ነገር ግን ካቀባበል ችግር ተዛዛትን በጥንቃቄ ካለማወቅ ችግር በእስልምና ላይ የሰሩት ስራ ተቀባይነት ያጣል ማለት ነው ስለዚህ ማስተማር ግድ ነው ግን ማን ነው የሚያስተምረው ጊዜውን ሰጥቶ ጓዳ ጎርጓዳን እየፈተሸ በየጉራንጉሩ ገብቶ እነዚህን በጨለማ የተዋጡ የማህበረሰባችን ክፍልን ማን ነው ሊያስተምራቸው የሚችለው? የትኛው ዳኢ ነው በየገጠራ ገጠሩ እየገባ ሊያስተምር የሚችለው? የትኛው ዳኢ ነው የኢትዮጵያ ሙስሊሞች ችግር እዚህ ጋር ነው ያለው ብሎ ከሙስሊሞች መካከል የጠፉትን ለመመለስ ጥረት የሚያደርገው? በአሳፋሪ ሁኔታ ሽርክ ውስጥ የተዘፈቁትን ባለማወቅ በጨለማ ውስጥ የሚደናበሩትን ሰዎች ወደ ትክክለኛው መንገድ ለማምጣት ጥረት የሚያደርገው በእያሉበት እየፈተሸ የሚደርሰው ማን ነው ስንል የለንም ስለዚህ በተቋም ደረጃ እንኳን ባይኖር በግለሰብ ደረጃ አቡ ሃይደርን ስናገኝ ይህንን ክፍተት እሱ የሚሸፍንልን ከሆነ ወደ ተቋም ስንቀይረው የሱ አይነት በርካታ አይነት ክፍተት የሚፈጥሩ ትውልዶችን ማፍራት እንችላለን ማለት ነው አንድ ጉዳይ ተተኪ ከሌለው ቆማል ለጊዜው ነው ለምሳሌ አሁን የአቡ ሃይደር እንቅስቃሴ ሁላችንም ሟቾች ነን ለነሞት የተፈጠረ ነው የሁላችንም ነፍስ ሞትን ቀማሽ ነች ተብለናል ስለዚህ አቡ ሃይደር ብቻውን እየለፋ ከቆየ በኋላ እሱ ከዚህ ዓለም ከተሰናበተ በጣም ከባድ ሰው አጣን በጣም ትልቅ ሰው አጣን በጣም ትልቅ ዳይ አጣን ብለን ከማንጎራጎር ውጪ ከንፈራችንን ከመምጠጥ ውጪ ፌስቡክ ላይ የሱን ፎቶ ከመለጣጠፍ ውጪ ሌላ ልንሰራ የምንችለው ነገር የለም ምክንያቱም ስራው አይቀጥልም ተተኪ አልተዘጋጀም ነገር ግን እንደዚህ አይነት ሰው ተቋም መሆን የሚችል ሰው ስናገኝ
تتكين ديف دي السون يميونو سووچن ملسن لما اغنيت انيا كزيچ عالم سنوجد ليلوچ سووچ ازيغا اندي نورو በተቋም ደረጃ እሱ የሚያስተምራቸው የሚያነጻቸው ሰዎች ከሱ ያለውን ዕውቀት የሚወስዱ ትውልዶች ያስፈልጉናል ማለት ነው። ለዚህ ተቋም ያስፈልጋልና የተቋም ጉዳይ በሚገባ ሊገዛ ካሰበው መኪናን በላይ ነው ይያስባል። ስለዚህ በዚህ ላይ መረባረብ ግዴታችን ነው። ነገር ግን እኔ በጣም ያዘንኩ ያለሁት ኢትዮጵያ ውስጥ ለካ ባለ ሀብቶች የሉ ሙስሊም ባለሀብቶች ለካ የሉም። ሙስሊም ባለሀብቶች ለካ ለአልባሌ ነገር ነው ገንዘብ የሚያወጡት። ሙስሊም ባለሀብቶች ለካ ለማይረባ ሚዲያ ነው ገንዘባቸውን የሚያፈሱት። ሙስሊም ባለሀብትነን ያሉ ሰዎች ለካ አሁን ስመለከታቸው በትክክል የኢትዮጵያ እስልምና አሳስባቸው አያውቅም ለካ። የሚያሳስባቸው ቢኖር ኢትዮጵያ ውስጥ ከተደረገው ገንዘብ ከተለገሰው ከተሰጠው ብዙ ነገር ከተደረገለት ሁሉ በላይ ያቡ ሀይደር ጉዳይ ይበልጣል። የኢትዮጵያ ሙስሊሞችን እስልምና እያንዳንዱ ሙስሊሙም ክርስቲያኑም ሪሰርች እንዲያደርግ የበለጠ ተገንዝቦ ለእስልምናው ፍቅር እንዲኖረው ወደ እስልምናው ጠንቀቅ ብሎ እንዲገባ የሚያደርገው የአቡ ሀይደር ጠንካራ አካሄድ ነው። አቡ ሀይደር እዚች ዓለም ላይ ባይኖር የሚወዱ በርካታ ሰዎች አሉ። ካለማወቅ ከሌሎች መጻፍቶች ጋር ከሌሎች ሃይማኖት መጻፍቶች ጋር سنወዳድረው ነው የኛ የተሻለ ነው ብለን እንመናየው። አንዋኗረን የቤተን ሁኔታ ምስተን ቤተሰቦን ልጆችን እንዴት እንደምታስተዳድር ስታይ ሌሎች አካባቢዎች ስትሄድ ነው አልሐምዱሊላህ ምትለው። በጥሩ ሁኔታ ካለ እኔ ለካ ቤቴን በደንብ እያስተዳደርኩ ነው ልጆቼን በጥሩ ሁኔታ ይጃለሁ አንጪ ወጥቼም ወርጄም ልጆቼን ቤተሰብም እንዳይራብብኝ እያደረኩ ነው እንደውም በጣም የንጉስ ኑሮ ነው ምኖረው ብለህ ኑሮህን ትወደዋለህ ታመሰግነዋለህ። የሌሎችን የወዳደቀ የፈራረሰ ቤት ስታይ ማለት እስልምናንም የሌሎችን ሃይማኖቶች ገለጥ አድርገህ ወደ ውስጥስ ገብተህ ስትመለከት ነው ውድ ሀብት እንደተሰጠህና እንደተመረጥክ መታቀው። ያን ጊዜ አላህን ታመሰግነዋለህ። እንኳን ሙስሊም ሆንኩኝ ትላለህ። ሙስሊም በመሆንህ ትደሰታለህ። ሌሎችን ስታይ ገባ ብለህ ነገር ግን ሌሎች በተለያየ ምክንያት እስልምናን ለማጠልሸት ይሞክራሉ። ራሳቸው ለዕውቀት ሳይሆን ለማነጻጸር ሳይሆን እንደዚሁ ከፍራቻ እስልምናን ለማጠልሸት የሆነች ነገር ይፈልጉና ይሄ ስህተት ሊሆናል ብለው በማሰብ ብቻ እንከን ያገኙ መስሏቸው እንከን ከሌለው የእስልምና ህግጋት ውስጥ አንዱን መዘው ያወጡና እንከን ያገኙ መስሏቸው አደባባይ ላይ ያሰጣሉ። ሙስሊሞች እኮ እንደዚህ ናቸው ይላሉ። ነገር ግን ከዛ በመነሳት በጠየቁት ጥያቄ ምክንያት ተሸክመው የሚዞሩት ምን እንደሆነ ይነገራቸዋል። ራሳቸውን እንዲፈትሹ ያደርጋቸዋል። በጠየቁት ጥያቄ ምክንያት ራሳቸውን ፈትሸው እስልምናን እንዲቀበሉ ይገደዳሉ። ከራሳቸው ጋር በማነጻጸር በመጠየቃቸው ምክንያት ነው። ሙስሊሞች ወደዛ አንሄድም። አንስተን የነሱን ጥያቄ ጠይቀን አናቀም። ደካማ ጎናቸውን መዘን አናቀም። ነገር ግን የኛን ደካማ ጎን የሌለውን ዲናችንን ደካማ ጎን ያገኙ መስሏቸው አንጠልጥለው ሲመጡ ለጥያቄያቸው መልስ ከመግኘት ባሻገር በሃይማኖታቸው ላይ ጥያቄ እንዲያነሱ ይደረጋሉ። ምክንያቱም የነሱም ሃይማኖት ምን እንደሚል ስለሚነገራቸው። ስለዚህ የራስን ሃይማኖት አውቀህ የሌሎችን ሃይማኖቶች ምን እንደሚል በምን እንደሚያዝ የሚኩራሩት የሚንቁን የሚያንቋሽሹን የሚያጣጥሉን ምን አይነት ነገር ተሸክመው እንደሆነ ስትገነዘብ እስልምናን ትወዳለህ። ስለዚህ አቡ ሀይደር ተገዶም ወዶም ቢሆን እነዚህ ነገሮች እንዲያጠና አድርጎታል። ይሄንን ካወቀ በኋላ ግን በርካታዎችን መልሷል። ብዙ ሰዎች ሻዳ እንዲይዙ እድሉን ፈጥሯል። ከጨለማ እንዲወጡ አድርጓል። ይሄ ትልቅ ነገር ነው። ትልቅ ተግባር ነው። በዛውም እስልምና ምን እንደሆነ ለበርካቶች አስተዋውቋል።
የነሱ የሚጠይቁት ጥያቄ ምክንያት የነሱን ጥያቄ መልሶ እስልምና ምን እንደሚል አብራርቶ ከዚህ ማብራሪያ ጋር ግን እስልምና ከተናገረው በላይ እንደዚሁም ደግሞ እነሱ ሃይማኖት ውስጥ ያለውን ጉድለት በዚህ ጉዳይ ላይ በጠየቁት ጥያቄ ላይ ያለውን ጉድለት አብራርቶ ይነግራቸዋል። ይሄ በጣም በእውቀት መሄድ ነው። የሮችን ሃይማኖት እምነት መጽሐፍ እንዳታነብ ከለከለ የለም። ያንተ መጽሐፍ ትክክል ነው ብለህ ካሰብ ቁርአን በትክክለኛ እምነት ዲን መሆኑን ከተገነዘብን ሌሎችን ኮምፔር ማድረግ እንችላለን እናየዋለን። ምናቀው ስናየው ነው የበለጠ የተሰጠን ነገር ውድ ስጦታ መሆኑን እንገነዘባለን ማለት ነው። ስለዚህ እስልምናን ሪሰርች እንዲያደርጉ እንደው በደፈናው ጥላቻ ውስጥ ገብተው ሙስሊሞችን እስልምና አንድ አምላክ ብቻ አላህ Subhanahu Wa Ta'ala ብቻ የሚመለክበት አምላክ መሆኑን እንዲገነዘቡ የሚያደርገው የአቡ ሃይደር አይነት ዕውቀት ያለው ሰው ነው። አሁን ያሉት ዳዒዎቻችን ሌሎችን ወደ እስልምና ለመጥራት የሚችሉበት መንገድ የለም። እኛንም በማስተካከል ላይ ናቸው። የጠመመውን ሙስሊም አውቆ የተደበቀውን ሙስሊም እስልምና ላይ እንከል ይፈጥር የፈለገውን ሙስሊም ለሱ መረጃ እየሰጡ ነው። ካወቀ በኋላ ካመነ በኋላ ላኢላሀ ኢለላህ ካለ በኋላ በእስልምና ላይ ቆሻሻ ለመለደፍ ተለጣፊ ተቀጣይ ነገር ለማምጣት እስልምና ላይ አዳዲስ ነገር ለመፍጠር የሚታተረውን እየመለሱ ነው። እዛ ላይ ተወጠሯል። ለሌሎች ዳዋ ለማድረግ ከእስልምና ውጪ ለሆኑ ሰዎች ዳዋ ለማድረግ ጊዜ አላገኙም። ምክንያቱም ውስጣችን ያለው መጅገር ራሱ ከሌሎች ብሷል። ለእስልምና ያለው ጥላቻ እስልምናን ለማፍረስ የሚራወጥበት የሚሄድበት መንገድ በእኛ ውስጥ አላህ በቦታ በጊዜ አይወሰንም የሚል አዳዲስ ነጠላ ዜማ ይዘው የመጡ ሰዎች አሉ። እኔ በዚህ አጋጣሚ አንድ አቡበከር ነው ማን ነው የሚባል እንደዛ መሰለኝ ስሙ ዶክተር ነው ምናምን ይሉታልና በተከታታይ በእስልምና ላይ ተጨማሪ ተቀጥላ ነገር በመፍጠር ሙስሊሞችን ለሁለት በመክፈል ትርፍ ለማግኘት የአይሁድን ስትራቴጂ ተከትሎ እየዳከረ ይገኛል። ይህን ሰው አደብ ማሳዝ አለብን። በተቋም ደረጃ ይሄ የሃይማኖት ነጻነት አይደለም። ለምሳሌ በኦርቶዶክስ ውስጥ ተሐድሶ ምናምን ብለው መጣፉ ላይ ምንም ነገር ማለወጥ ባይችሉ እንኳን ሲንደፋደፉ ከዋናው ከሲኖዶስ የተከተላቸውን ነገር ምናቀው ነገር ግን እንደነዚህ አይነት ሰዎች እኛ ውስጥ ያሉ መስጂድ ውስጥ ወንበር ቀርቦላቸው እስልምናን እያጠለሹ ሙስሊሞችን ለሁለት እየከፈሉ ነው። ማይክሮፎን ተሰጥቷቸው ወንበር ቀርቦላቸው ልክ እንደ ዳዒ እንደዚህ አይነት ወንበዴዎች ማለት እና ስለማይቆረቆረን ነው ዝም ብለን እየሰማን ያለነው። በግልጽ እስልምናን ለመናድ ረሱል ሰለላሁ ዐለይሂ ወሰለም ተናግረውታል ተብለን ያልሰማነው፣ በሰነድ ያልተያዘ ሰሃቦች ይሄንን ቃል አውጥተው ሲናገሩ ያልሰማነው፣ ሌሎችም የእስልምና ሊቃውንቶች ሲናገሩ ያልሰማነውን አላህ በቦታ አይወሰንም በእንዲያወሰን አላህ በቦታ ይወሰናል ከአርሽ በላይ ነው ምናምን የሚሉ ከሚሉት አይደለንም እኛ ከሙስሊሞች ነን ብለው እንደዚህ አይነት ሙስሊሞች አይደላችሁም እናንተ ለማለት የሚቃጣቸው ቡዘኔዎች ተፈጥረዋል። እሱ ከአባቱ ሐላኪ ሲያምጣው ከሆነ እብደት ተጠናውቶት ከጻፈው ኪታብ ከጻፈ ሰው ያምጣው ያመጣውን ቆሻሻ ሁሉ እስልምና ላይ መለደፍ ይችላል ወይ? እሱ የፈለገውን አስተምሮ ማስተማር ይችላል ወይ? እስልምና በትክክል ትንከተለ የነበረ የታዘዝንበት ነገር አለ ወይ? አለ አይደለም ወይ? እንደዚህ አይነት አዲስ ነገር አምጥቶ ወይም ደግሞ ቃል አሰንጥቆ ይሄንን ነው ምንከተለው ይሄንን ማይከተሉ ምናም ብሎ አዲስ ነገር ሲፈጥር የማናቀውን ተሸክመነው ነው ወይ ምንሄደው? ማስጠንቀቂያ ሊሰጠው ካለዛ ሊወቀስ ሊከሰስ የትኛው መስጊድ እንዳይደርስ ሊደረግ አይገባም ወይ? እንደዚህ አይነት ወሮበላ ለምንድን ነው ምንሽኮረመው? ይሄ እኮ የዲን ጉዳይ ነው። የሱን ሆድ ለመሙላት መጥቶ እስልምናን የሚያጠለሽበት ምክንያት የለም።
የፈለገውን ኪታብ አምጥቶ አብዶ የጻፈውን ሁሉ አምጥቶ ይሄ የእስልምና ህግ ነው ብሎ ሊያስቀምጥልን አይገባም። የፈለገውን ቃላት ተንጥቆ የቁርአንን ትርጉም ማዛባት አይችልም። ይሄን ያክል ከሰጠነው ነገ ምን ሊከሰት እንደሚችል ሁላችንም ማሰብ አለብን። ይሄን እንደ ቀላል ነገር ወይም እንደ አንድ አቂዳ አይተን የአህባሽን አስተሳሰብ በግልጽ ወንበር ተቀርቦለት ማይክሮፎን ተሰጥቶት እንዲህ አይነት አጥፊ ነገር ሲሰራ መጅሊሱ እያየ ዝም ይላል። እኛ እኮ የተዋጋነው እንዲህ አይነት የወንበዴ የአይሁድ ተላላኪ የአህባሽን አስተሳሰብ ነው። በተለያዩ አካባቢዎች አህባሽ ነን የሚሉ የአህባሽን አስተሳሰብ የሚከተሉ አህባሽ ነን የሚሉ እንዳሉ ታውቃላችሁ ሁላችሁ። ምንም ሳያፍሩ አህባሽ ነን የሚሉ ሰዎች አሉ። ምንም አያፍሩ አህባሽ ነን ይላሉ። ስንታገለው ነበር በህዋት አማካኝነት ላያችን ላይ እንዳይጫን ብዙ ተጋድሎ አድርገናል። ምክንያቱም አስተሳሰቡ እስልምናን ለመምታት የተቀረጸ ስለሆነ። ነገር ግን ከላያችን ላይ ማውረድ አልቻልንም፣ ማራገፍ አልቻልንም። ለውጥ በተባለበት ሰዓት አንድነት መደመር መቀነስ ምናምን በሚል ህግ ተቃቀፉ ተብሎ አህባሽን ወደ ውስጣችን እንድናስገባ ተገደናል በተወሰኑ ሰዎች ፍላጎት። ዛሬ ይሄንን ቅማል ይሄንን ተባይ ከላያችን ላይ ማራገፍ አልቻልንም፣ ራያችን ላይ ወጥቶ እየቆነጠጠን ነው። ዛሬ አላወቅ ነው የታሪክም ተጠያቂ ነው ምን ሆነው፣ በአላህ ፊትም ተጠያቂ ነው ምን ሆነው። በእኛ ዘመን ሌላው ቢቀር እንኳን ቁርአንን እየሰነጠቁ ቃላት እየሰነጠቁ አዳዲስ ትርጉም እየሰጡ የሚጨማለቁ ልክ እንደ ሺአና እንደ ተለያዩ አይሁድ እንደቀረጻቸው ተላላኪዎች አይነት ፍልስፍና የኢትዮጵያ እስልምና ላይ ሲጫን ዝም ለምንድን ነው ዝም የምንለው? ታዲያ ለምንድን ነው መንግስትን የዛን ጊዜ የህዋትን አስተዳደር ስንቃወመው ስንታገለው የነበረው? ይሄን አይነት ተባይ እላያችን ላይ እንዳያፈስብን አይደል እንዴ? ይህን ተባይ እላያችን ላይ መስጂዶቻችን ላይ እንዳያስገባብን አልነበረም እንዴ? ነገር ግን ያንን ተከላክለን ስናበቃ በራሳችን ፍላጎት ይህንን ተባይ እላያችን ላይ መልሰን አፍስሰናል። በተለያዩ አካባቢዎች ብትመለከቱ በጣም ታፍራላችሁ። የተለያዩ መስጂዶችን የመስጂድ ኮሚቴዎችን የመስጂድ አስተዳደሮችን ያሉትን ዞራችሁ ብትመለከቱ በጣም ታፍራላችሁ። እኛ የቀየርነው እነ ቃሲም ታጁዲንን ምናምን ብቻ ነው። ፌደራል መጅሊስ የሚባለው ግቢ ውስጥ ያሉትን ሰዎች ነው የቀየርነው። በሙስሊሞች አስተዳደራዊ ጉዳይ ላይ የቀየርነው ነገር የለም። እንዳሉ አህባሽ አስተሳሰብ ያላቸው ሰዎች እያጉረመረሙ ውስጣችን ነው ያሉት፣ ያውን በኃላፊነት መስጂዶችን ተቆጣጥረው። ነገ ጊዜውን አያገኙትም ብላችሁ እንዳታስቡ፣ ጊዜውን ያገኙታል። አንዴ ደግሞ ጊዜውን ካገኙት ምን ሊሰሩ እንደሚችሉ ሁላችሁም የምታውቁት ነው። መጅሊሱ መንቀሳቀስ ይፈልጋል፣ ለውጦችን ይፈልጋል ይሉናል። መንቀሳቀስ የሚቻለው መንገድን አጽድቶ ነው፣ መንገድን ጠርጎ ነው። መንገድን ሳያጸዱ መንቀሳቀስ አይቻልም። እንቅፋት የሚፈጥሩ ነገሮችን በማጽዳት ነው ያለምንም። እኔ አንድ የምናገረው ነገር አለ፣ መስጂዶችን በማጽዳት እነሱ ዛሬ ምንም ነገር ሳይፈጸም የብልጽግና መጅሊስ ነው እያሉ ነው፣ የኦነግ መጅሊስ ነው እያሉ ነው። ከነሱ ብሶ ለ27 ዓመት ለወያኔ ሀገር ለሚያፈርሰው ቡድን ሲላላኩ የቆዩ፣ በወያኔ ቡድን ሲሸለሙ የቆዩ፣ በወያኔ ቡድን ሲበረታቱ የቆዩ መስጂዶቻችንን እንደዚሁም ደግሞ ተቋሙን የወያኔ ደህንነት ሳይቀር ቢሮ ተሰጥቶት ደህንነት እንደፈለገ እንደ ቂጣ ሲያገላብጣቸው የቆዩ ሰዎች ዛሬ እኛን መልሰው
የኦነግ መጅሊስ ነው የብልጽግና መጅሊስ ነው ይሉናል። አንድ ነገር ሳንነካቸው ተባያቸውን ይዘው መስጊድ ውስጥ እንዳሉ ተባዩን ሳናነሳ እንኳን እንዲሉናል። ምንም ነገር ከዚህ በፊት ተናግር ያለው ነው ሸውመር ራሳቸው ብዙ ጊዜ አፍን ብትስማቸው ለኡስታዞቹ ይያለው ላይ ወጥቼ አይናቸውን ብትስማቸው ግንባራቸውን ብትስማቸው አፍንጫቸውን ጉልበታቸውን ብትስማቸው ሰውየው እስልምናን ሙስሊሞችን ከመበታተን አላማቸው አንድ ስንዝር ፈቀቅ አይሉ አላማ ነው የሳቸው። ይህ ሰንቀውት የኖሩት አላማ ነው። ለአርባ ዓመታት ሲሰሩበት የነበረው አላማ ያረጁበት አላማ ነው። አትድከሙ። የኢትዮጵያ ሙስሊሞችን አዳምጡ። የኢትዮጵያ ሙስሊሞችን ስሙ። ያቀዳችሁትን ራዕይ ለምን ታገልን? ለምን ለፋን? ለምን ሙስሊሙን ከሰቀስን? ለምን ጠራን? ለምን ታሰርን? በሉ ያንን ለማሳካት ሂዱ። ሲያጠምና ሲያበላሽ የነበረን ሰው ግንባር በመሳም የምትቀይሩት ነገር የለም። መልሳችሁ ነገ እኚህን ሰው መውቀስ የማትችሉበት ደረጃ ላይ ተደርሳችሁላችሁ ብዬ ነበር። አልተሰማው። ምክንያቱም የኢትዮጵያ ሙስሊሞች ብቻ አይደሉም። እኔ በሙስሊሞች አልፈርድም። በዚህን ዘመን ሰዎች ዛዛታ ነው የሚወዱት። ትክክለኛ ነገር መስማት አይፈልጉም። አላህ ሱብሃነሁ ወተዓላ ራሱ ብዙ ጊዜ አይወፍቀንም ትክክለኛ ነገር መስማት። ስለዚህ አሁንም ቢሆን እነዛን ሰዎች መስጊድ ውስጥ በማስቀመጣችን በመስጊድ ኮሚቴነት በወረዳ እስልምና ጉዳይ ኃላፊነት በተለያዩ ተቋማቶቻችን ውስጥ በማስቀመጣችን እነዚህ ሰብሳቢ ናቸው አቃፊ ናቸው አይሉን። አራት ነጥብ አይሉ። ሁሉም ደሞዝ እየተከፈላቸው የኦነግ መጅሊስ ነው የሚሉት። ጉድ አንድ ሰሞን ነው። ጥርግ አርጋ የእንቅፋት የሚፈጥሩን በሙሉ አንስተ ለሙስሊሙ ማህበረሰብ የሚጠቅም ለእስልምና የሚጠቅም ሰው ማስቀመጥ አለብህ። ለስራ እንቅፋት የማይፈጥር አንድ ሳምንት በፌስቡክ ላይ ያለክሳሉ። እነሱ ከዚህ በላይ መራመድ አይችሉም። አቅሙም እውቀቱም ብቃቱም የላቸው። ይችን ንጭንጭ እንኳን እኛ በሰባት እና በስምንት ዓመት የመብት ትግላችን ውስጥ ያደረግነውን ነገር ተደብቀው ሲያዩ የነበሩት ነው። እሷን ነው መልሰው ልክ እንደኛው ለመተግበር የሞከሩት። አይዲያውም የላቸው። ያን ያክል ቦታ መስጠት አያስፈልግም። ማን እንደሚቀሰቅሳቸው ማን እንደሚያረምለ ማን ምን እንደሚያደርግ መንግስትም ያውቃል። እኛ መንግስት በሃይማኖታችን ውስጥ ገብቶ እኛን ለማስማማት ሲሞክር እስልምና አንድ ነው ነው ያለ። ስለዚህ ለዛ አንድ እስልምና ስሩ ነው ያለው ጠቅላይ ሚኒስትሩ እንኳን ስንሰማ። ነገር ግን የቁርአንን ቃላት ሰንጥቀው ሁለት ቡድን መፍጠር የሚፈልጉ ሰዎች መቆንጠጥ የለባቸውም ወይ? ለእስልምናችን ስንል ለትውልዱ ስንል እንደዚህ አይነት ተባዮችን ለትውልድ አሳልፈን ነው ወይ የምንሄደው? የተቋም መኖር ትርጉሙ ምንድን ነው? ቢያንስ ይህንን እንኳን መከላከል አይችልም ወይ? ድንጋይ ሊያስገነባ ነው ወይ ይህ ተቋም? እኛ ይፈልግ ነው እስልምናን እንዲያስከብር ነው። ሌላ ነገር ውስጥ ገብቶ ባይንቦጫረቅ እንኳን እስልምናን ሰንጥቆ ቡድን የሚፈጥርን ወዲያውኑ መቅጨት የለበትም ወይ? በህግም በማንኛውም ጉዳይ የእሱን አቂዳ ሄዶ እዛ ካመጣበት ሄዶ እዛ ይተግብረው። ይህንን አቂዳ ግን ሙስሊም ነኝ ብሎ ግን ለመተግበር ከመሞከርም አልፎ ይህንን ጨዋታ ቁርአን ላይ ነው ሊጫወተው የሚፈልገው፣ ሀዲስ ላይ ነው ሊጫወተው የሚፈልገው። እንዴት ነው ዝም ብለን የምናየው? የተባይ ዶክተር የተሰጥቷቸው ተባይ እኛ ላይ እንዲያራግፉ ይሄ ዝም ተብሎ ሊታለፍ አይገባም። ምንም ነገር ይፍጅ። የትኛውም ሃይማኖት ከሃይማኖቱ ከተጻፈው ህግ ውጪ ሌላ ነገር ሰንጥቆ አዲስ ነገር ሊያመጣ የሚፈልግን ይቀጫዋል። በየትኛውም ቦታ ላይ ሙስሊሙን ወክሎ እንዳይናገር በህግ ይጠይቀዋል። ዝም ብሎ አያየውም። ዝም ብሎ ማየት እኮ ትክክል ናችሁ እንደማለት ነው። የነሱ አቂዳና አስተሳሰብ ይሄ ነው ማለት ነው ብሎ እንደመልቀቅ ነው። ይትችላላችሁ ወይ በሙስሊሙ ኃላፊነት ላይ ተቀምጣችሁ ይህንን ዝም ብሎ ማየት?
በእስልምና ላይ ይህን ያክል ጫና እየተፈጠረ እናንተ ክፍለ ሀገር ምናምን እየሄዳችሁ ዩኒቨርሲቲ ምን ያደርግልናል? እንደዚህ አይነት ተባይ በየመስጂዶቻችን ላይ ያሉ ዩኒቨርሲቲ ማይማኑ ህዝብ ላይ እንደዚህ አይነት ተባይ ላዩ ላይ እየተረጨበት ዩኒቨርሲቲ ለማን ነው የምትገነቡት? ለማን ነው መሰረት የምትጥሉት? የመንግስት ባለስልጣን የመሰላችሁ ሙስሊሞችን የምትመሩ ራሱ የመሰለኝ አይደለም። ሊያሳዝነን ይገባል። የሰለጠነን መስሎናል። በእኛ አስተሳሰብ የሰለጠነን መስሎናል። በአንድ አካባቢ ሰው የምትዋወቅ ሰው የሚግባባ ሰው ነው ወደ መጅሊሱ ላይ ግር ብሎ የገባው። ሚዲያ ላይም የእርዳታ ድርጅት ላይም ልክ እንደዛ ነው የሚፈሰው። ተራው ህዝብ፣ ብዙ ነገር የሚፈልገው ህዝብ፣ ሙስሊሙ ህዝብ ከዚህ ማህበር ከዚህ ከፊት ለፊት እየተደነቀረ ካለው ምንም ነገር እየተጠቀመ አይደለም። ባለህበት ሂድ ነው እስልምናው አንድ ስንዝር አላደገም። ትላንትና የመጡት የፕሮቴስታንት እንቅስቃሴዎች እኛ ፊታችን ላይ አይናችን ላይ እየተጋረጡ ነው። እኛን ሁሉ እየተጋፉን ነው። ሌሎችም ሃይማኖቶች በቻሉት መጠን እስልምናን አልፈው የተሻለ መስለው ለመታየት እንደዚሁም ለትውልድ የሚበቃ ተቋማቶችን ለመመስረት ቤታቸውን ለማጽዳት እየሞከሩ ነው የውስጣቸው። እኛ ለውጥ መጣ ቅማል ወያኔ ትቶብን ሄደውን ተባይ ማጽዳት አልቻልንም። ተልፈስፍሳችኋል። በአንድ ስብሰባ ላይ ተናግራችኋል። ምንም አይነት የመንግስት ጣልቃ ገብነት የለም ብላችኋል። ከዚህ በኋላ የመንግስት ጣልቃ ገብነት አለ ብትሉም የሚሰማችሁ የለም። ነገር ግን የመንግስት ጣልቃ ገብነት የለም የእናንተ ጥንካሬ የሞተ መንግስት አይጫናችሁም፣ ግፊት አያደርግባችሁም። ይሄን አርጉ አይላችሁም፣ ይሄን አይለጉ አይላችሁም። ነገር ግን መስራት አልቻላችሁም። ችግሩ ነው። የአዲስ አበባ እስልምና ጉዳይ ምን ባለፈውም ተናግሬያለሁ፣ ምንም እየሰራ አይደለም። ለክፍለ ከተማ አመራሮች ደም ለአንድ ሰው 3000 ብር ደሞዝ መክፈል አልቻለም። ድሃ ሆኑ። አዲስ አበባ መስተዳደር ውስጥ ያሉ ሰዎች ደሞዝ የላቸው። ከዚህ ቀደም ያለ አግባብ ደሞዝ እየከፈልን ነው እያሉ አልነበር እንዴ? ከታም ተተው ነው ያለ አግባብ ደሞዝ ሲከፍሉ የነበሩት። አሁን ግን ለክፍለ ከተማ አመራሮች ገንዘብ መስጠት አልቻሉም። ለአንድ ሰው 3000 ብር በወር 4000 ብር መክፈል አልቻሉም። የሙሉ ቀን ጊዜ ስራ ብለው ቢሮ መስጠት አልቻሉም። ሳይዘጋጁበት ነው ይሄንን ስልጣን ያዙት። በእኔ አስተሳሰብ ብዙ ይጠበቅባቸው ነበር። በሶስት ወር ውስጥ የተበላሸው ነገር ስለሚታወቅ በሶስት ወር ውስጥ ስራ መስራት ይችሉ ነበር። ዝም ብለው ሲያላትሙን ችግሮች እነሸው መርጋ ብቻ እንዳሉ ሲነግሩን ነበር። እነሸው መር የሚባሉትን ከመጅሊስ ውስጥ ካወጣን በኋላ ይሄ መጅሊስ ምንድነው የተንቀሳቀሰው? ሚዲያዎችን ጠሩ፣ ሰነዱን አጸደቀን። እኛ የእናንተ ሰነድ በጣም ነው የሰለቸን። የእናንተ ሰነድ አይደለም እኛ ያሳሰበን። በተሰጣችሁ ስልጣን ምን እየሰራችሁ ነው? መስጂዶችን አይታችኋቸው ታውቃላችሁ ወይ? ትምህርት የሚሰጠው የት ነው? ዳዋ የሚደረገው የት ነው? መስራት የሚፈልግ ሰው መስራት ይችላል፣ እኛ ምንም ነገር የምናደርገው ነገር የለም ነው ያሉት። መስራት ለሚችል ሰው ለማመቻቸት ከሆነ መጅሊስ ውስጥ ዑለማ የሚባሉ ሰዎች አያስፈልጉም። ምክንያቱም ለምንድን ነው ጊዜያቸውን እዛ ተሽከርካሪ ወንበር ላይ የሚያባክኑት? ለምንድን ነው የማያስተምሩት? በእውቀታቸው ብዙ እኮ መስራት ይችላሉ። ጊዜያቸውን አሊሞች ናቸው፣ በደዓዋ ነው ማጥፋት ያለባቸው። ተሽከርካሪ ወንበር ላይ ምንም አይሰሩም፣ አስተዳደራዊ ጉዳይ ላይ ምንም አይሰሩም። የእስልምናን ጉዳይ ውስጥ ገብተው ፈትሸው ማስተካከል ካልቻሉ ለቢሮ ምንም አይሰሩም። ለምንድን ነው ጊዜያቸውን የሚያጠፉት? እዛ ቦታ ላይ ሆነው እግሮቻቸው ላይ ተማሪ አድርገው እያስተማሩ ሀያታቸውን አያሳልፉም እንዴ? ካለዛ ደግሞ መጅሊስ ውስጥ ሲመጡ የሙስሊሞቹን አቂዳ ማስተካከል፣ ስህተቶችን ማረም፣ ሙስሊሞች የሚመሩበትን አንድ ወጥ የሆነ እስልምና እንዲካሄድ መዋቅሮችን መዘርጋት፣ ማስተካከል፣ መጥፋት የለባቸውም? ይህንን ነበር ማድረግ ያለባቸው። ይህንን እያደረጉ አይደሉም። እንደ ቢሮ ተመልከቱን።
عند بيرو كتملكتنا يبيرو أسرار يمشيلو سوي تشينكو مقتل يتشالل بحالا في النتم يتمرتو يتوصلو سوي يا كادامي قد إذن قد بمتن مالاتشو سراو نمي سراو دعو نمي أدركو ليلوش كهونو كلو نمي نگر مي سارو ليلوش كهونو سلاكي دام ما يقبات شو كهونا كلو نمي تاستان أقلو كهونا الزي مجل شيام كمتا مستان أقل ميشل كهونا ولموش الزاكابي مدرسة اللبات شو أن أنت سرا مسرات ያለባቸው باتشو مسجد وسط نو مسجد وسط جبو دعوة درجو أستمرو لجوجنا النسو ليلو ليلوش كتاب أسكرو إن الجزيرة شون بزيف جو بيروس من ترى قال لك يوم مسلمون أكيد أكال أستك أكال لك أستي كوتش بارونا من تنو من سارو تادا تقام أستدار رأي قد أبي تامي فتبت بوتالين يا علماء وش من تنو من نادر قبلة شو راسا شون تيجو بياس لما بمكاري سايون لا سو سا شو دار ممكناتهم بزوك فتوتو تشاتشنن با أستدار رأي قد أبي نو يا تشوت يا تشوت ناس أنت بمست أسبود دايلا من يا تشوت يا تشوت جد أو كفل بكفل تاني ونيتا تمتوال لها سبات تامت نيتا متو يتك أنا جا يد أو أستطعت الناس سرار يلنم يتك أنا جا يد أو أسرار الناس أستطعت سلال يلن بتشارة لن دي سلم الناتشن بنشي دا يتنادى يلو بقرآن بكتاب بسنة قادر لهم تنكر رسو متو عدل لهم تنان نش لجوش زفنا ولو سلم النان اياوا كبوت يالوت بكلا لهم منم اندال تسرى يا سيال بن سرى نورو زفان يوش سيماتو يافرو نبر لمن تاسم يافرو نبر كما تنبوها لدمو وك أشات شو يوزا نبر نگر كنا هون لزفان مياجا بيتشبوت هولد دن دي فتر هونوال ان يا يسرانا دلم بيرونو استدار راي قد دينو بلن يازنونا تنشي كبدال سلام نين سلام يا لاتشينو سلام نين نورا تنشام موني نونا دوار قولي ليلو اهون يا لنبت نوري تاسنناي وده هاگر اچن قد دي سنمتا يا هاگر اچن قد دي يو ينورو دنت بات ام هزبولاي چانا يفترنو يا سمينو كفل دردر تدرقوال تبلن بات ام ترو سميت عدرو بنا نگر كن يدرو درونيتا دس مايل منفس ያሳየነው እኔ አንድ የምናገረው ነገር አለ መንግስት ዛሬ ፓርላማ ላይ ጠቅላይ ሚኒስትሩ እየተናገሩ ነበር እኛ ሰላም ብለን የትም እንሄዳለን ይያሉ ነው መገንዘብ ያለባችሁ በየማስበው ለማስተዋወስ ያከረ እናንተ ቤተ መንግስት ሆናችሁ ብቻ ጠቅላይ ሚኒስትር ቢሮ አዲስ አበባ ክልል መስተዳድር የክልል መንግስታት ክልል መንግስታት ትልልቅ ቢሮዎቻችሁ ላይ በመጮት ሆናችሁ የምታዩት ጉዳይ አይደለም سيهوني ونال سيهوني ايهوني ما يدلم يا إتوبيا حزب سلامو تناكتوال بسلامو تو مقباتها الچالم النزهين اقروش بسلامو تول على مقباتو مكنيات هواتي تنسسات شو يسرات شو سيشربات شو ينورو ويم يقونق قونات شو قنقونوش يتفتونا ايهونو يتبالني اللنو هوات تكفتن يات ورنت بتدقاقامي كفتوال لها سوات تامت إتوبيا انكمر رابو هلا عندقزي هواتنا يا تقرأ حزب عنداد اللم منقستنو لأنهم يقولون أنهم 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 يقولون ሰራዊቱን የሚደግፍ ወታደሩን የሚደግፍ ህዝብ ካለ የትግራይ ህዝብ ልንለው አንችልም ወይ ይሄንን ህዝብ አስር ሰው እኮ አይደለም ህዋትን እየደገፈ መሳሪያ ይዞ የተነሳው በመቶ ሺዎች የሚቆጠሩ ናቸው በመቶ ሺ ሰው በመቶ ሺ የሚቆጠር ህዝብ ተገዶ ነው ብንባል እናምናለን ወይ በመቶ ሺ የሚቆጠር ህዝብ ተገዶ ነው ወይ መሳሪያ የሚሰበው تجدونه ويموتوا تجدونه ويأمارا كللوس جبتوا عروقي تدفروا تجدونه وي ليتو سايكر قلبتو سيوس دينبروا تجدونه وي دلديسي سبرين ببروا يا هو لو تقدر انبر تقدر ليالي ميش أفروا تجدونه وي
يهو أتم principle هج في اللاجو تقبلوا على مارتنا سلازي مجمرة لازم يزب مرجع مستطالة بس إيه هزب تورن ندرو يفلقوا كواد قربونو كانوا هواتن ما وجزني على بس يا تقرأ هزب قبايا سلامة تالت دس سالو بكس ليدر لا تدورو سليدر منا قبانينيا دورو سليدر لا تنون دي مشفرو دورو سليدر لا تنون دي شنكر تسي قبايا لا تنون دي سلام ترقوم المي قبو هزب هذا لندي سوا هذا لندي يا تقرأ هزب دارت أمريت لا اندمين ورنا كما هكال أقرب كتلاقيو أجروج أهل يتلاقي نقدر ندمي جبالات أيه وكم وعي تقرأ راسوان ما مجب يمشي الأكل من دليل الله تساعد جن الزب موي لا أما تات بس يفتنيت ندنور الساعة كم موي هزبكو يا وكار طورنا تون لمن دني فلقة هوات هوات تك أباي كلي لو طورنا تون عند المجا لرم داجل عدل لم هوات يأتوا بأمانجس يا إثيوبيا منجست ينيا منجست هواتن يا هواتن تكاتل لما مكت هجل لما سكبر يهز بوجاف كليلة عندر مجامع الرمادا يجلب هواتن لكن دزونه هزبو قال دقفو سرايت قال أغنية عندر مجامع الرمادا يجلب سلازار إن اللي ده تسايكر يه يتجرئ زبناه وتتك مفتات اللبتهم يالونو جغنانا ويالونو اگرن موغات جغننت نو دي وطاتوچون ماسچرس جغننت نو دي بزي هويتا سلام تبلو سلام تدرج تبالنا تلانتنا انبطا سيكلاكل ينبر وتادر بطيت تمتا ينيا وتادر كو لتغرا حزب قولو ايدلم ወይም ደግሞ ለህዋት ቆሎ አይደለም የኛ ወታደርኮ በተሰብ ያለው እንደኛ ሰው መኖር የሚፈልግ ህይወት ያለው ቆሎ ወታደር የነሱን የማን ወላ ኦሮሚያ ክልል ይሁን ወላ አማራ ክልል ይሁን እያጨደ መጥቶ የተደራጀ ኃይል በተኛበት የሚጨርሰው ከሆነ ለሀገር ነው ጠላት ይሁን ስለዚህ ህዋት መከላከያችንን በመምታቱ ብቻ የኢትዮጵያ ጠላት ነው እያንዳንዳችን መንግስት እንደሚለው መከላከያ የኢትዮጵያ ህልውና ከሆነ ህልውናችንን አይደል እንደ ይደፈር ስለዚህ ጦርነት ተካሂዷል ስምምነት ላይ እሽኩርምምት መናመን አያስፈልግም ትጥቁን ይበታል ይበታል ስለተመታ ስለተረገጠ ስለተጨፈጨፈ ነው ያንን ሁሉ ድንበር አልፈን እዛ ድረስ የደረስነው ብዙ ሰዎቻችንን ገብረን ነው ዛሬ ደግሞ ትግራይ ላይ ገብቶ አጨዳ ያጨደ ነው የትግራይን እህል መናመን ይያሉን ነው ጠቅላይ ሚኒስትሩ ሳይቀር ነገ ደግሞ እርቁ ፈረሰ ተብሎ ይሄ ወታደር ሊመታ ነው ትላንትና እኮ ደጀና አጥቷል ተብሎ የትግራይ ህዝብ ራሱ ሲመታው ነበር ይሄን ወታደር በደርግ ሰዓትም እንደዚህ ነው በሽሬ በመቀሌ በአክሱም የኢትዮጵያን ሰራዊት እንደ ባዕድ ሰራዊት ነው እንደ አንበጣ ወረው በትክክል የተደረገ ነገር ነው አዲስ አይደለም ለዛ አካባቢ ያ ወታደር ግን የትግራይ ህዝብ ጠላሽ ያጠው ነበር የሚተዳደሩት እንጀራ በሽሮ ሸጣ ነበር መተዳደረው አብዛኛው የመቀሌ ህዝብ ወታደሩ ነበር የፋይናንስ ምንጫቸው የደርግ ነገር ግን እንደም በጣ ነው በትክክልም የተረባረቡበት የለመዱት ነገር ነው ፍቅር ሲሰጡ ፍቅር ሲያሳዩ ፍቅር እናሳያቸዋለን ካለበለዚያ ግን ሌሎችም አካባቢዎችም ትግራይን ጨምሮ በውድም በግድም የማስተዳደር ስልጣኑን መጠቀም አለበት መንግስት ማንኛውንም ነገር ፈጅቶ ጦርነቱን ማቆም በጣም ተገቢ ነው ነገር ግን ጦርነቱን አቆሞ ነገ ደግሞ የተንኳሽ ኃይል እዛ አካባቢ ያሰፈሩ ወታደር ሳይዘጋጅበት ይመታዋል ከዛ በኋላ ቀጥል መከላከያችን ይባላል መከላከያውም እኮ ይሰለቻል ወንበዴን ቡድን መቅጣት ካለበት ባለው ሞራል ላይ ሞራሉ ሳይወድቅ ወንበዴን ቡድን መቅጣት ያስፈልጋል የሚያሳዝን ቡድን አይደለም ይሄ ቡድን አይደለም ተስፋ የሚጣልበትም ቡድን አይደለም ዋሾ ቀጣፊ ቡድን ነው የሚታወቅ ቡድን ነው አዲስ አይደለም ከናንተ በላይ የሚያቀው ይለም ከሱ ጋራ ድርድር ስትቀመጡ ከማን ጋር እንደምትቀመጡ ታቃላችሁ ምን አይነት ጩልፊት ሞጭላፋን ጠረጴዛ ላይ መዛችሁ እንደምታስቀምጡ ታቃላችሁ ምን አይነት አላማ ያላችሁ ቡድኖች እንደሆኑም ታቃላችሁ ከነሱ አይደለም ዓለም አቀፉ ማህበረሰብ ይሄን ጠረጴዛ ሲመዝ መሳተፋችሁ ተገቢ ነው ነገር ግን የጀመራችሁት ጉዞ የማጽዳት ጉዞ በተጠናከረ ሁኔታ ነው መቀጠል ያለበት ምንም መስተጓጎል የለበትም
የውሃት ወንበዴዎችን ወንጀለኞችን ለመያዝ የሚደረገው ጉዞ ይቀጥላል መቀጠል አለበት ትጥቃቸውን ፈቱም አልፈቱም ምክንያቱም ወታደሩ እኮ ይሰለቸዋል መንግስት ተደራድሮ በቃ ሲለው ይቆማል በልቀጥን ለምንድን ነው እንደ ህይወት መቆጠር አለበት ይሄ እኮ እየረገፈ ነው በጥይት እያረረ ነው ሐሽሽ አጭሶ ምናምን የወያኔን ፕሪንሲፕል ተግቶ የመጣ ወንበዴ ቡድን ላይ ኮምበዴ ቡድን ላይ ተራራ ለተራራ ሲራወጡ ነው የሚኖሩት አንዴ መቅጨት ይፈልጋሉ ማጽዳት ይፈልጋሉ ማረፍ ይፈልጋል ሰራዊቱ ሁሌ ዋትዋት እያለ መኖር የለበትም ወይም እንደ ደርግ 17 ዓመት በረሃ ውስጥ ሲንከራተት መቆየት የለበትም አንድ ውሳኔ መወሰን አለበት ዋት ይፈነጫል ወታደሮቻችን ይገድላል ያሾፋል ይቀልዳል እነሱ ቀልደኞች ናቸው ወዘኒ ወዶኞች ናቸው አላፊነት የማይሰማቸው ናቸው የትግራይ ህዝብም ይሄን አላፊነት የማይሰማው ወንበዴ ቡድን እየተከተለ ነው ሊያሳዝነን የሚገባው የኢትዮጵያ ህዝብ ነው በእነሱ ምክንያት ኢኮኖሚው እየደቀቀ ያለው እነሱን በማስተማም ከሰሜኑ ክልል በሰሜኑ ክልል ምክንያት ብቻ ሀገሩ እየተናደ እድገቱ እየተቀጨ እየቀጨጨ የባዕዳን መጫወቻ እየሆነ ያለው የኢትዮጵያ ህዝብና ኢትዮጵያ ነው የሚያሳዝነው የትግራይ ህዝብ የተለየ በደል ተበድሎ አይደለም አያቀብ ማንንም አልበደለው ማንንም አልበደለም ካልነገስኩ ነው አይነክስም ነገር ግን እናንተ ደግሞ ጦርነቱን የምትፈልጉት አትምሰሉ የህፃን ጫወታ አትጫወቱ ከነሱ የበለጠ ይሄ መከላከያ በየጊዜው ሲተኩስ መኖር አይፈልግም ሰላም ከሰፈነ ትክክለኛ እርምጃ ነው ሰላም ሰፈነ ነገር ግን ሁሌም በተጠንቀቀቆሞ የሚያወዛግቡ የሚልመጠመጡ ሆነ በጀመረው ጉዞ ገብቶ እርምጃ ወስዶ እነዚህ ሰዎች በቁጥጥር ስር ማድረግ ነው ነገር ግን እነሱ ራሳቸው ለማቆየት አስበው ነው አሁን ሲነሱ ራሱ ህዋት እኛ እንደራደራለን እናንተ ደግሞ ህዋት ከድርድሩ የላከው ሰው የለም በሉ አዲስ አጀንዳ ፍጠሩ ተነጋግረው ነው ደብረጽዮንና እነ ጌታቸው ረዳ ተለያይተው ነው እንደዚህ በመንግስት ደረጃ እንደዚህ ከተሞኝማ በጣም ያሳፍራል አይ ተለያይተዋል ሆነ ብለው ነው ከሀገር መውጣት ፈልገዋል ወጡ መነጋገር የፈለጉት አካል አለ ተነጋገሩ እቅዳ ወጡ ነደፉ ከዛ ሲመለሱ ይገባላቸው ነገር አለ እኛ ምንም አናውቅ በዚህ መካከል ወታደራችን ሊያሳዝነን ይገባል እንዴ የኛ ወታደር የነ ልደቱ እንጀራ መብያ ነው እንዴ? የኛ ወታደር የወያኔ የልጅ ልጆች መናምን አሜሪካን ሆነው አውሮፓ ሆነው መናምን እየጨፈሩ እየደነሱ ገንዘብ እየሰበሰቡ እንበርተጋዳ ላይ ያሉ የሚሸቅሉበት ነው እንዴ? አንዴ ማጽዳት አለበት። ሀገር ነን እኛ ትልቅ ሀገር ነን። ጦርነቱ ብናስተማመው ባናስተማመው የነሱ ባህሪ አይቀየርም እስካላጸዳናቸው ድረስ በተለይ ወያኔ የትግራይ ህዝብ ነው ይላሉ እንዴ? የትግራይ ህዝብ ወያኔ አይደል እንዴ የሚመረው? ወያኔ ለመናገር እንኳን ምላስ አፍ አለው አንደበት አለው ትክክል አይደለም ብሎ ያቀል እንዴ ትግራይ? የትኛው የትግራይ ህዝብ ነው የታጠቀው ያለ ህዋት? የትኛው በሴፍቲነት ሲቀልበው የነበረው ሲያደነዘዘው የነበረው ወያኔ አይደል እንዴ? 27 ዓመት ሲያገላብጠው የነበረው ወያኔ አይደል እንዴ? የወያኔ ፕሪንሲፕል በደሙ ተሰራይቶ የኖረ ህዝብ ከወያኔ ተለይቶ የትግራይ ህዝብ ነው እንጂ ወታደሩ የወያኔ አይደለም። ማንንም ያ ስለዚህ መንግስት በትክክል ማየት አለበት እንደ ቀልድ ማየት የለበትም ወታደራችን ነው እየተንገራተተ ያለው ቤተሰብ አለው ልጆች አሉት እንደማንኛችንም ሰው መኖር ይፈልጋል ስለዚህ የቀልድ ህርቅ ሲባል በቃ እነሱን እየጠበቅን የሚመታበት እንደገና ያጨደ የሚገደልበት ምክንያት የለም። የነሱን ሰብል ለማጨድ መጀመሪያ እነሱ ሰላማዊ መሆን አለባቸው። ገድለውታልኩ ሀገሩን ተቆጣጥሮኮ መሰረታዊ ነገር ሊያሟላላቸው ጥረት አድርጓልኮ ወታደሩ እያሳደዱኮ ነው ያባረሩት። አዲስ እኮ አይደለም ይሄ። ይሄንን መንግስት ቢገነዘበው መልካም ነው ያስባለሁ። እና ጨዋታውን ደስ የማይል ጨዋታ ነው። ሰላሙን የኢትዮጵያ ህዝብ ነው የሚፈልገው ለመንግስት አይደለም። ምክንያቱም በዚህ ሰላም መናጋት ምክንያት ምራባዮች ጣልቃ ገብተው የኢኮኖሚ እንቅስቃሴያችንን በጣም ገድበውታል። አገራችን ኢኮኖሚዋ ተጎድቷል። ደሃው ህዝብ መኖር አልቻለም። መብላት አልቻለም። ኢትዮጵያ ውስጥ አንድ የታሰረ ቆስጣ 60 ብር ነው።
አንድ ኪሎ ሽንኩርት 45 50 ብር ማጆሪቲው የ3000 ብር ደሞ ወስተኛ ያለው በርካታ ነው በሚሊዮን የሚቆጠር አዲስ አበባ ብቻ 3000 ብር የማይሞላ ደሞዙ እየኖረ ነው ፊቱ ወይቡ እግሩ ተሰነጣጥቆ ይሄንን ልታስቡለት ይገባል ይሄ ጦርነት እዚህ ህዝብ ላይ ነው ጉዳት እያመጣ ያለው ያኛው ፈልጎ ነው ልጆቹ ናቸው ይሄንን ጉዳይ ከኢትዮጵያ ህዝብ በላይ ሊዋጋቸው የሚገባው እሱ ነበር ሰላም ሊመኝ የሚገባው እሱ ነበር ሀገሩን ሊያቀም የሚገባው ያ ህዝብ ነበር አላወቀም እኛ ልናባብለው ነው እንዴ ይሄንን መንግስት ቢያስብበት መልካም ነው ጠንካራ መሆኑ አዋጭ ነው የማስበው ለሰላም የትም ጉራንጉር ውስጥ እንገባለን የሚለው ሳይሆን የኢትዮጵያን ህዝብ ሰላም የትግራይ ህዝብ ሰላም ብቻ አይደለም የኢትዮጵያ ህዝብ ሰላም ይቀድማል የትግራይ ህዝብ ሰላሙ እየደፈረሰ ያለው በኢትዮጵያ ህዝብ ሳይሆን በልጆቹ ነው በአዴዱ አይደለም የኢትዮጵያን ሰላም የሚያናጋው ልጆቹን አስቀምጦ አይደል እንደ ኤርትራ ካለው ገባል ይሄ ተገቢ አይደለምና ይሄንን መንግስት በደንብ አድርጎ ቢያስብበት መልካም ነው ላለው ትንሽ አሞኝ ነው ያው ቶሎ ቶሎ ላልገባ ይችላል ማለት ነው እንግዲህ ያው